በስመ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ቱፊት በተለያየ መልኩ ከተለያዩ ምንጮች እያመጣን በምንከታተለው መንፈሳዊ የዩቱብ አገልግሎታችን መንፈስ ቅዱስን በተመለከተ የምናደርሳችሁን ሁለተኛ ክፍል ይዘን ተመልሰናል መንፈስ ቅዱስ ነው የሚያናግረውም መንፈስ ቅዱስ ነው መልካም የሚያሰራውም መንፈስ ቅዱስ ነው ሁላችንም በሃይማኖት አጽንቶ በምግባር አቅንቶ ወደ መንግስቱ የሚያደርሰን መልካም ስራ ሁሉ እንድንሰራ የሚያደርገን ምንም እንኳ የመንፈስ ቅዱስን ስራ ተናግረው ዘርዝረው የሚዘልቁትም ባይሆን ቸርነቱና ምህረቱን እንደረዳን መጠን እኛም ምንጭ ጠቅሰን ወደ እያንዳንዳችን ልቦና እንዲያደርስልን ደጅ የምንከታተለውን የዛሬውን በተለየ መልኩ መንፈስ ቅዱስ ማን ነው የሚለውን ለሁላችንም ግንዛቤ ይኖረን ዘንድ ሁላችን በተለይ ይህን ከሰማን በኋላ በተለያየ መልኩ በልባችን እሱ አምላካችን አሳድሮልን እንዴት አድርገን መጠቀም እንደሚገባን በትትና እንድንሰማውና እንድንኖርበትም ይኸው ራሱ የሚያናገረን ቅዱሱ መንፈስን እንዲረዳን እየተማጸን እንዲ እንዲናደርሳለን ለዚህ ሰዓትና ደቂቃ በይቅርታውና በቸርነቱ በረዴቱ ጠብቆ እንድንደርስ እድሜውን የሰጠን ይችን ለማየት ያበቃን እድሜ ለንሳ ዘመን ለፍሳ የሰጠን የነጋችንንም የሚያውቅልን እርሱ የደግነት የይቅርታ የበረከት የሰላም የጸጥታ ባለቤት ቸሮ መዳን ያለም ነውና የምንሰማውን ለፍሬ ለበረከት እንዲያደርግልን በልባችን ጽላት ጽፎ በትህትና ሰምተን የምንለወጥበትን እርሱ አምላካችን የሚያረጋጋውን የሚያጽናውን የሚያጽናናውን ቅዱሱ መንፈስ እንዲልክልን እየተማጸን ነው የዛሬውን መልእክታችን እንግዲህ ሰፋ ባለመልኩ ስለ መንፈስ ቅዱስ ማንነት እንዲህ እንሰማለን በመውጣት በመግባታችን የማትለየን ዘወትር እንደ አይነት ሻ የሚደርሰው ጸሎቷ ከኛ ጋር የሆነልን ርርተ ሊና ልቦና ወላሊት አምላክም ልባችንን እሷ በእናትነት ፍቅሯ ከፍታልን የልጇን ነገር እንድንሰማ የመንፈስ ቅዱስን ነገር እሱ በቸርነቱ እንዲገልጥልን እንድትማጸንልን ፈቃዷ ይሁንልን ወደ ለትምህርቱ እንሄዳለን መንፈስ ቅዱስ ማን ነው መንፈስ ቅዱስ ፈጣሪ አለማት ነው ይህን በተመለከተ መጽሐፍ ቅዱስ ወመንፈሰ እግዚአብሔር ይጽልል መልልተማይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል ዘፍጥረት ምራፍ 1 የዓለም ሁኔታ ሳይጸና ምድር እንደውሃ ውሃ ጊዜ መንፈስ ቅዱስ ያዘጋጃት ያበጃጃት ነበር ባልፀናቸው ምድር ላይ የመንፈስ ቅዱስ መንሳፈፍ በአንዲት የበረሃ ወፍ አቅፎ ያልረጋው እንቁላል ረግቶ ጫጩት እንደሚሆን እንደዚሁም መንፈስ ቅዱስ በባህር ላይ በመስፈፍ ያ ጽናውን አለም እንዲጸን አድርጎታል ልብ አምላክ ዳዊት በእግዚአብሔር ቃል ሰማዮች ጸኑ ሰራዊቶቻቸውም ሁሉ በአፉ ትንፋስ ወይም ሰራዊታቸውም ሁሉ በአፉ ስትንፋስ በማለት የምድርና የሰማይ ሰራዊት በአካላዊ ስትንፋስ በመንፈስ ቅዱስ እንደጸኑ ይነግረናል መዝሙር ሁለት አባታችን እዮብም የእግዚአብሔር መንፈስ ፈጠረኝ ሁሉንም የሚችል የአምላክ ስትንፋስ ህይወትን ሰጠኝ በማለት ኢዮብ ምራፍ 33 በአካላዊ ስትንፋሰ አብ ወልድ በባህሪያዊ ህይወተ አብ ወልድ ሰው ሁሉ ህይወትን እንደለበሰ ነግሮናል ይህ ምስጢር እግዚአብሔር አምላክም ሰውን ከምድር አፈራ በጀው በአፍንጫውም የህይወትን ስትንፋስ እፋለበት ሰውም ሕያው ነፍስ ያለው ሆነ ተብሎ ከተጻፈው ጋር ይስማማል ዘፈጥረት ምራፍ ሁለት በመሆኑም መንፈስ ቅዱስ ከአብ ከወልድ ጋር በአንዲት መለኮታዊት ክሂል አለምን ሕያው ያደረገ አምላክ ነው ሌላው መንፈስ ቅዱስ ማን ነው መንፈስ ቅዱስ እግዚአብሔር ነው መንፈስ ቅዱስም እግዚአብሔር ነው ስንል ከአብና ከወልድ ጋር እሩየ መለኮት የተካከለ አምላክ ነው ማለታችን ነው ኢሳይያስ ምራፍ ስድስት እግዚአብሔር ተብሎ የተጠራው እግዚአብሔር መንፈስ ቅዱስ መሆኑን ሐዋርያው ቅዱስ ጳውሎስ ሲመሰክር መንፈስ ቅዱስ በነቢዩ በኢሳያስ ለአባቶቻችን ወደዚህ ህዝብ ሂድና መስማትን ትሰማላችሁ አታስተውሉም ማየትንም ታያላችሁ አትመለከቱም ባይኖቻቸው እንዳያዩ በጆሮቸው እንዳይሰሙ በልባቸው እንዳያስተውሎ ተመልሰውም እንዳይፈውሳቸው የዚህ ህዝብ ልብ ደንድኗል ጆሮቸውም ደንቁሯል አይናቸውንም ጨፍነዋል በላቸው በማለት የመንፈስ ቅዱስን አምላክነት ቁልጭ አድርጎ ነግሮናል የሐዋር ስራ ምዕራፍ 28 ቁጥር 23 ቅዱስ ጴጥሮስም መንፈስ ቅዱስ እግዚአብሔር እንደሆነ ሲመሰክር ሐናንያ ለተባለ ሰው መልስ ሲሰጥ ሐናንያ ሆይ መንፈስ ቅዱስን ተዋሾ ዘንድ የቦታህንም ዋጋ ከፍለ ትደብቅ ዘንድ ሰይጣን በልብህ እንዴት አደረ ሲል ተናግሮታል የዋርያ ቅዱስ ጴጥሮስ በጉባኤ የመሰከረለት እግዚአብሔር መንፈስ ቅዱስ ከሚያምንበት ሰው ጋር ዘወትር አብሮ የሚኖር መሆኑን ባህረ ጥበባት ቅዱስ ያሬድ ደግሞ ሲመሰክር ይህንኑ በስፋት እንዲህ ብሎታል ኢየሱስ ደቀ መዛሙርቱን እንዲህ አላቸው ወደ ሰማይ ወደ አባቴ ወደ አባታችሁ አድርጋለሁ የእውነት መንፈስ እሰጣችኋለሁ እርሱም ዘወትር ከእናንተ ጋር ይኖራል እንዳንተ አይነት ከውዴት እናገኛለን ስለ ትንሣኤስ ማን ያምንናል አሉት ጌታችን ኢየሱስም እኔም በአባቴ እንዳለው እናንተም በእኔ ያላችሁ መንፈሴን ያዙ ተቀበሉ ትንሣኤን ስበኩ አላቸው በማለት ቅዱስ ያሬድ መስክሯል ስለዚህ መንፈስ ቅዱስ እግዚአብሔር ነው ሌላው መንፈስ ቅዱስ ከአብና ከወልድ ጋር በመለኮት የተካከለ ልዩ አካል ነው ለአብ የራሱ የሆነ አካል አለው አብ የሚለው ስሙም ስመ አካል ነው ከሶስቱ አካላት አንዱ አካል አብ ይባላል ወልድም የራሱ የሆነ አካል አለው ከሶስቱ አካላት አንዱ ወልድ ይባላል መንፈስ ቅዱስም የራሱ የሆነ አካል አለው ከሶስቱ አካላት አንዱ መንፈስ ቅዱስ ይባላል መንፈስ ቅዱስም ስመ ግብር ስመ ኩነት ያይደለ ስመ አካል ነው ይህንንም ትምህርት ነቢዩ ኢሳያስ እንደሚከተለው ይገልጸዋል አሁንም ጌታ እግዚአብሔርና መንፈሱ ልከውኛል

ይህ ቃል የመንፈስ ቅዱስን አካላዊነት ይገልጣል ጌታ እግዚአብሔር የተባለው አብ ሲሆን በመስተጻምር መንፈስ ተብሎ የተጠቀሰው መንፈስ ቅዱስ ነው ልከውኛል የሚለው ቃለ ትንቢት ደግሞ በስጋ ማርያም የተገለጠውን ኢየሱስ ክርስቶስን ይጠቁማል ሊቁ ቅዱስ የፍሬም በውዳሴው በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ አለም መቷዳነን በማለት ይበልጥ ግልጥ አድርጎ ይነግረናል አራተኛ መንፈስ ቅዱስ በስሙ ልዩ ነው እግዚአብሔር መንፈስ ቅዱስ ከአብና ከወልድ ተለይቶ የሚጠራበት አካላዊ ስሙ መንፈስ ቅዱስ ነው በመሆኑም በስሙ ልዩ ነው መንፈስ ቅዱስ አካላዊ በመሆኑ መንፈስ ቅዱስ ይባላል መንፈስ ቅዱስ ስመ አካል ነው ይህ ስም የመንፈስ ቅዱስ መጠሪያ ስም ነው መቼም መች በዚህ ስም አብ ወልድ አልተጠሩበትም አይጠሩበትም ወልድ የወልድ ስም ብቻ እንጂ አብና መንፈስ ቅዱስ አይጠሩበትም አብም የአብ ስም ብቻ እንጂ የወልድ የመንፈስ ቅዱስ ስም አይደለም ወይም በዚህ ስም ወልድና መንፈስ ቅዱስ አይጠሩበትም ስመ አካለ አብ ነውና ቅድስ ስላሴ ግን አካላቸው ስማቸውና ግብራቸው የተለየ ቢሆንም ባህርያቸው ተከፍሎ የሌለበት አንድ ነው አብ ወልድ መንፈስ ቅዱስ ተብሎ የሚጠሩ የእግዚአብሔር ሶስቱ አስማተ አካላት ወይም ስማቸው ግን አይፋለሱም ይህን በተመለከተ ሊቁ አግናጤዎስ የተናገረውን ቃል እንመልከት አብ እርሱ አብ እንጂ ወልድ ወይም መንፈስ ቅዱስ አይደለም መንፈስ ቅዱስም እርሱ መንፈስ ቅዱስ ነው እንጂ አብ ወይም ወልድ አይደለም አብ ወልድ መንፈስ ቅዱስ ወደ መሆን አይለወጥም ወልድም አብ መንፈስ ቅዱስ ወደ መሆን አይለወጥም መንፈስ ቅዱስ አብ ወልድ ወደ መሆን አይለወጥም በማለት ተናግሯል አብ ወልድ መንፈስ ቅዱስ ፍጹማንና ምሉዓን አካላት ናቸው አብ በልብነቱ ለወልድ ለመንፈስ ቅዱስ ህሊናቸው ነው ወልድም በቃልነቱ ለአብና ለመንፈስ ቅዱስ ቃላቸው ነው መንፈስ ቅዱስም በስትንፋስነት ለአብና ለወልድ እስትንፋሳቸው እንደሆነ ኦርቶዶክስ ቤተ ቤተክርስቲያናችን ታስተምራለች መንፈስ ቅዱስ ማን ነው በግብሩ ሰራጺ ነው መንፈስ ቅዱስ ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእን ባህሪ ስለሰረፀ ሰራፂ ይባላል ይህ ሰራጼ የተሰኘው ስሙ ከሶስቱ አስማተ አካላት አንዱ መንፈስ ቅዱስ እንደሆነ ከሶስቱ አስማተ ግብር አንዱ ሰራፂ የሚለው ነው የወልድ ተወላዲ የአብ ወላዲ አስራፂ ስመ ግብራቸው እንደሆነ የመንፈስ ቅዱስም ሰራፂ ስመ ግብሩ ነው ስራው እንደማለት ነው መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው ይህንንም መጽሐፍ ቅዱስ እንደሚከተለው ይገልጸዋል እኔ ከአብ ዘንድ የምልክላችሁ ከአብ የሰረጸ መንፈስ ቅዱስ በመጣ ጊዜ ስለ እኔ መሰክራል በማለት ተናግሯል ዮሐንስ ወንጌል ምራፍ 15 ቁጥር 26 በዚህ መለኮታዊ ቃል መሰረት 150 ሊቃውንትና ተከታዮቻቸው በጉባኤ ቁስጥንጥንያ መቅዶኒዎስ የተባለውን መናፍቅ ተከራክረው ከረቱ በኋላ እንዲህ ብለዋል እንሰግድለት እናመሰግነውም ዘንድ ከአብ በሰረጸ ከአብና ከወልድ ጋር በነቢያት አድሮ በተናገረ በመንፈስ ቅዱስ እናምናለን ብለው መንፈስ ቅዱስ ከአብ ብቻ የሚሰርጽ አምላክ መሆኑን የሚገልጥ ውሳኔ አስተላልፈዋል። ጸሎት ሃይማኖት ዘኒቅያ የቆጵሮስ ኤጲስቆጶስ ታላቁ ሊቅ ኤጲፋኒዎስ ደግሞ ይህንኑ ሲናገር በኦሪት በተናገረ በነቢያት በተሰበከ በሐዋርያት ባስተማረ በዮርዳኖስ በወረደው በቅዱሳን ባደረው በመንፈስ ቅዱስ እናምናለን እንደዚሁ ይህ መንፈስ ቅዱስ የእግዚአብሔር መንፈስ ፓራክልጾስ የሚባል ፍጹም መንፈስ እንደሆነና ከአብ የሚወጣ እንደሆነ እናምናለን ብሏል ሃይማኖት አበው ዘአግናጢዎስ ዘአንጾኪያ ገጽ 37 መዝሙር 67 ቁጥር 18 ኤፌሶን ምዕራፍ 4 ቁጥር 8 ቆላሲስ ምዕራፍ 2 ቁጥር 15 ዕብራውያን ምዕራፍ 2 ቁጥር 22 አሁንም መንፈስ ቅዱስ ማን ነው ለሚለው መንፈስ ቅዱስ ምሉ በኩል ልሄ ነው እግዚአብሔር መንፈስ ቅዱስ አለምና ሞላው የኔ ነው ብሎ በዳዊት አንደበት እንደተናገረው አለማትን የፈጠረ እርሱ በመሆኑ አለማትን እርሱ ይወስናቸዋል እንጂ አለማት እርሱን እንደማይወስኑት ቅዱሳት መጽሐፍት በስፋት ይመሰክራሉ አባህሪያ ቆስም በቅዳሴው የእግዚአብሔርን ባህሪ ሲተረጉም መለኮትስ አካሉ ይህን ያህላል መልኩም ይህን ይመስላል ሊባል አይቻልም ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ የለውም እንደ ሰውም ሶስት ክንድ ከስንዝር ቁመት ያለው አይደለም እጹብ ድንቅ ነው እንጂ የሰውና የመላእክት አይምሮ መርምሮ የማያገኘው በላይ በአርያም በልዕልና ያለ ነው እንጂ ለመለኮት ወርድና ቁመት ያለው አይደለም ለመለኮት ቀኝና ግራ ያለው አይደለም አገ ዛዙ በአራቱ ማዕዘን ምሉ ነው እንጂ ለመለኮት በላይ ጠፈር በታች መሰረት አለው አይባልም የለውምም አንድም በላይ መነሻ በታች መዳረሻ መጨረሻ አለው አይባልም የለውምም ጠፈሩም መሰረቱም እርሱ ነው እንጂ አንድም መነሻውም መጨረሻውም እሱ ነው እንጂ ከላይ ጽራሪያም ከታች በርባሮስ አይወስነውም ጽራሪያምን በርባሮስንም እሱ ይወስነዋል እንጂ ለመለኮት ከምድር የወደቀውን ለማንሳት አንገት ቀለስ ወገብ ጎንበስ ማድረግ የለበትም ለጴጥሮስ ያሳየው ሁሉ በእጆ የተያዘ ነው እንጂ በማለት ተርጉሞታል ይህንኑ ታዲያ ለቅዱስ ጴጥሮስ ያሳየውን በእጆ የተያዘ ነው የተባለውን ደሞ አባቶቻችን ሲነግሩን ጴጥሮስ ከባለሟልነቱ የተነሳ ጌታዬ አለሙ በአንተ ዘንድ እንደምንድን ነው እስኪ ያሳየኝ አለው አይሆንም አለው ግድ አለው አለምን እንደንቁላል በመሀል እጁ አድርጎ ጴጥሮስ እንደምንድነህ አለው ጌታችንን ብርሃናት ሲመላለሱ አፍላጋ ሲፈሱ ነፋሳት ሲነፍሱ አይቶ አለሙ ሊያልፍ ቀርበዋል አለው ምግብ ምንድነው ነው አለው ቅዱስ ጴጥሮስ ግፋ ሰማታት አለው ምን ትጠጣለህ አለው አንባ አለው የንስሐ አንባ ማለት ነው ትተኛለህ አልተኛም አሳየኝ አለው በእንቁ ጽዋ ወይን ሞልቶ አስይዞ ጴጥሮስ እንዳተኛ አለው ሩቅ ብእሲ ከመሆኑ መተኛት አይቀርም እናተኛ ቅዱስ ጴጥሮስ ጽዋው ወደቀ ተሰበረ ወይኑን ፈሰሰ አየህ ጴጥሮስ እኔም ከተኛው አለሙ እንደዚህ ነው ብሎ በምሳሌ አስረድቶታል ነቢዩ ዳዊት ስለ ምሉእነቱ ሲናገር ከመንፈስህ ወዴት ይሄዳለሁ ከፊትህስ ወዴት ይሸሻለው ወደ ሰማይ ቦታ አንተ በዚያ ነህ ወደ ሲወድ ቦርድም በዚያ አለህ እንደ ንስር የንጋት ክንፍ ቦስድ እስከ ባህር መጨረሻ ብበር በዚያ እጅህ ትመራኛለች ቀኝ ትይዘኛለች በማለት ከእግዚአብሔር ተጣልቶ ተጋጭቶ ሾልኮ መውጫ ቀዳዳ ሮጦ ማምለጫ ሜዳ መጠጊያ ገደል መጨበጫ ቅጠል መመከቻ ጋሻ መደበቂያ ዋሻ እንደማይኖር ተናግሯል መዝሙር 38 ቁጥር 7 ኢሳያስ 43 ቁጥር 12 ነቢዩ አሞፅም በሚስጥር ሲተባበር የሚሸሽ አያመልጥም የሚያመልጥም አይድንም ወደ ሲኦል ቢወርዱ እጄ ከዚያ ታወጣቸዋለች ወደ ሰማይ ቢወጡ ከዚያ ወርዳቸዋለሁ በቀርሜሎስ ራስ ውስጥ ቢሸሸጉ ፈልጌ ከዚያ አወጣቸዋለሁ በጥልቅ ባህር ውስጥ ቢደበቁ እባቡን አዛለው እርሱ እነሱም ይነድፋቸዋል በማለት ማንም ፍጡር ከእጁ ማምለጥ እንደማይችል ተናግሯል ትቢታሞስ መራፍ 9 መቃቢያንም ሲናገሩ የምገርል የማድን በመከራ ይቅር የምል እኔ እግዚአብሔር ነኝና ከስልጣኔ አያመልጡም እኔ እግዚአብሔር ከአድማስ እስከ አድማስ ምሉ ነኝ ፍጥረቱ ሁሉ በስልጣኔ ተይዟልና በሰማይና በምድር በጥልቅና በባህር ከስልጣኔ የሚያመልጥ የለም ከምድር በታች ያለውን እባብን አዘዋለሁ በባህር ውስጥ ያለውን አሳን አዘዋለሁ በሰማይ ያሉ ወፎችን አዛቸዋለሁ በምድር በዳ ያለ የበረሃ አህያውን አዘዋለሁ ከአድማስ እስከ አድማስ ድረስ የእኔ ገንዘብ ነውና በማለት ተናግረዋል አንደኛ መቃቢያን ምራፍ 25 ቁጥር 1 ስለዚህ መንፈስ ቅዱስ ምሉ በኩል ይሄ ነው የምንለው ከዚህ የተነሳ ነው በሁሉም ቦታ የሚገኝ መሆኑን ሌላው መንፈስ ቅዱስ ከውድቀት የሚያነሳ ነው በስጋ ብንወድቅ በተአምራት በነፍስ ብንወድቅ በንስሐና በትምህርት ከወደቅንበት የሚያነሳን እግዚአብሔር መንፈስ ቅዱስ ነው በሃይማኖት ውስጥ ሳለን ያለ መንፈስ ቅዱስ የሚሰራ አንዳችን መንፈሳዊ ስራ የለም ምክንያቱም እግዚአብሔር ሁሉም በሁሉም የሚሰራው መንፈስ ቅዱስ ነውና ለምሳሌ አንድ ሰው ኃጢአት ሰርቶ ንስሐ ለመግባት ቢያስብ ወደ ንስሐ የሚመራው ወይም ንስሐ ልግባ የሚያሰኘው መንፈስ ቅዱስ ነው ለዚህ ነው ጌታችን በወንጌል ወደ መልካም ጎዳና የሚመራችውን መንፈስ ቅዱስን የተሳደበ ኃጢአቱ የለትም የተባለው ከዚህ አንጻር ነው ሐዋርያው ቅዱስ ጳውሎስ ለቤዛ የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ብሎ የተናገረው የመልካም ነገር ሁሉ መገኛ መንፈስ ቅዱስ ስለሆነ መንፈስ ቅዱስን ካሳዘን ነው ልካም የሆነው ነገር ሁሉ ወደ እኛ አይደርስም ማለት ነው ኤፌሶን ምራፍ ቁጥር 30 ነቢዩ እግዚአብሔር መንፈስ ቅዱስ ከውድቀት የሚያነሳ አምላክ እንደሆነ ሲመሰክር መንፈስም አነሰኝ ላይም የእግዚአብሔር ክብር ከቦታው ይባረክ የሚል የጽኑ ንው ፀውፆታ ድምፅ ሰማው የአራቱም እንስሳ ክንፎች እርስ በርሳቸው ሲማቱ በአጠገባቸውም የመንኮራኩሮችን ድምፅ ሰማው መንፈስ አንስቶ አስወገደኝ በማለት ነቢዩን በድንጋጤ ከወደቀበት አጽናንቶ አጽንቶ እንዳቆመው መስክሯል ትንቢተ ህዝቅኤል ምራፍ 3 ቁጥር 12 መንፈስ ቅዱስ የሚያረጋጋ ወይም ናዛዚ ነው መንፈስ ቅዱስ እረኛቸውን ላጡት በጎች ሰብሳቢ ከጌታችን ከኢየሱስ ክርስቶስ ተለይቶ መቆየት ለማይቻላት ቤተ ክርስቲያን ሀይልና ብርታት በመሆኑ እንዲሁም ሞት ህመም ሀዘንና ልዩ ልዩ ጸዋተ በመከራ ላጠቃቸው አጽናኝ በመሆኑ ጠራቅሊጦስ ይባላል ቅዱስ መጽሐፍ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ሲል አጽናኝ መሆኑን ነግሮናል ዮሐንስ ወንጌል ምዕራፍ 14 ዳግመኛም ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 26 እስራኤል ዘስጋ በደረሰባቸው መከራና ስቃይ እጅግ አዝነውና ተክዘው ሲኖሩ ጉልበታቸውና ገንዘባቸው ከሀዘናቸው ሊያረጋጋቸው አልቻለም ከዚህ የተነሳ ተስፋ ቆርጠው ተጨንቀው ሳሉ በመጨረሻ እውነተኛው የኃይላቸው ምንጭ የደስታቸው ፍንጭ ማን እንደሆነ ነብዩ ሲናገር ወደ ጽዮን ይመጣሉ የዘላለም ደስታ በራሳቸው ላይ ይሆናል ደስታና ተር ያገኛሉ ሐዘንና ለቅሶም ይሸሻል የማጽናናችሁ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር ሲል ከሚያጽናና ከእግዚአብሔር መንፈስ ቅዱስ ዘንድ ዘላቂ መጽናናትንና መረጋጋትን እንዳገኙ ይነግረናል ኢሳያስ 51 ቁጥር 12 ኢሳያስ ምዕራፍ 4 ቁጥር 1 ኢሳይያስ 57 ቁጥ 18 ዮሐንስ ወንጌል ምዕራፍ 16 ቁጥር 6 የሐዋርያት ሥራ 9 17 እንዲሁም ሐዋርያት ከጌታችን ከኢየሱስ ክርስቶስ ተለይተው መኖር ስለማይችሉ ተደናግጠውና አዝኖ ስለነበር ስለ ወንጌል የሚገጥማቸው ፈተናም ብዙ ስለሆነ ከእናንተ ጋር ነኝ መከራውን አትፍሩ ብሎ ለማጽናናት ወደ እነርሱ መጣ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ዮሐንስ ወንጌል ምዕራፍ 15 ቁጥር አሁንም መንፈስ ቅዱስ ማነው ለሚለው ትርጓሚያችን መንፈስ ቅዱስ ምስጢር ገላጭ ወይም ከሳቲ ነው መንፈስ ቅዱስ ምስጢር ገላጭ በመሆኑ ቤተ ክርስቲያን በመንፈስ ቅዱስ ተርጓሚነት ወንጌልን ትሰብካለች ለምሳሌ ባኮስ የተባለ የሀገራችን ጃንደረባ አምልኮት እግዚአብሔርን ለመፈጸም ወደ ኢየሩሳሌም በሚጓዝበት ጊዜ ትንቢተ ኢሳያስን ሲያነብ ትርጉሙ ከበደው በዚህ ጊዜ መንፈስ ቅዱስ ፊልጶስን እንዲተረጉምለት እንዳዘዘው ቅዱስ መጽሐፍ ይነግረናል የሐዋርያ ሥራ ምዕራፍ 8 ቁጥር 28 ይህን ያስረዳናል ወንጌላዊው ዮሐንስ በራእዩ መንፈሱና ሙሽራይቱም ና ይላሉ ብሎ እንደተናገረው መንፈስ ቅዱስ በመምህራንና በሊቃውንት እያደረ ምስጢር ያናግራል ንባብ ያስተረጉማል ራ ዮሐንስ ምዕራፍ 22 መንፈሱ የተባለው መንፈስ ቅዱስ ሲሆን ሙሽራይቱ የተባለችው ማህበረ ምእመና ናቸው ይህን ለማየት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት መንፈስ ቅዱስን በመቀበላቸው ምን ተአምር ተደረገ ስንል ትልቁ ተአምር የጌታ ደቀ መዛሙርት ሁሉ በልዩ ልዩ ቋንቋዎች መናገር መቻላቸው ነበር ይህ እጅግ የሚያስደንቅ ነገር ነው ከአስር ዓመታት በላይ ተምረን ከሁለትና ከሶስት ቋንቋዎች የበለጠ ልናውቅ አንችልም እነርሱንም እንኳ ቢሆን እየተኮላተፍን ነው እንጂ አጣርተን አንናገራቸውም ሐዋርያት ግን መንፈስ ቅዱስን በተቀበሉ ጊዜ በሀገሩ ሁሉ ቋንቋዎች አቀላጥፎ ተናገሩ ይልናል የአባቶች ቱፊት 8 ቋንቋዎች እንደተናገሩ ይገልጽልናል በፕሮቴስታንቱ አለም አንዳንዶቹ መንፈስ ቅዱስ ወይም በመንፈስ ቅዱስ ኃይል በልሳን እንናገራለን የሚለዋሉ እነዚህ በሚታወቅ ቋንቋ ሳይሆን የሚናገሩት እንዲሁ ትርጉም የሌለው መንተባተብና መዘላበድ ነው እኛ የምናውቀው የሚያንተባትብና የሚያዘላብድ ርኩስ መንፈስ እንጂ መንፈስ ቅዱስ አይደለም መንፈስ ቅዱስ የሚያናግረው ትክክለኛ ቋንቋ እንጂ ትርጉም አልባ ጩኸት አይደለም የሚያንተባትብና የሚያኩላትፍ የሚጥል በሽታ ወይም ዛሬ ያዘው ነው እነዚህ በልሳን እናገራል የሚሉ ሰዎች ተግባራቸው ማታለልና ማጭበርበር እንደሆነ በዚህ መረዳት ይቻላል በነገራችን ላይም በተመለከተ ስለ ልሳን የዛሬ ዓመት በግሩም ሁኔታ የተዘጋጀ አንድ መራግብር አድርሰናችሁ ነበረ ወደኋላ መለስ ብላችሁ መመልከት ማዳመት ትችላላችሁ ስለዚህ በቅድስ ቤተክርስቲያን ቤተ የሚሰበከው ወንጌል የሚቀደሰው ቅዳሴ የሚቆመው መሐሌትና ሰዓታት በእግዚአብሔር መንፈስ ቅዱስ ቅኝት የሚቀርብ ነው ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ገላጭነት ሲናገር መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል ለእኛ እግዚአብሔር በመንፈሱ በኩል ገለጠው በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው እንዲሁም ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም መንፈሳዊውን ነገር ከመንፈሳዊ ነገር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም በማለት ሐዋርያት ወንጌልን የሰበኩት በመንፈስ ቅዱስ ገላጭነት መሆኑን ተናግሯል በአንደኛ ቆሮንቶስ ምራፍ ቁጥር 10 ዮሐንስ ወንጌል ምዕራፍ 16 ቁጥር 15 መንፈስ ቅዱስ የረቀቀውን አጉልቶ የራቀውን አቅርቦ ሚስጥር እንደሚገልጥ በቅዱስ መጽሐፍ በብዛት ተጽፎ እናያለን ወይም እናገኛለን ላብነት ያህል ሊቀ ነቢያት ሙሴን እንደመዘገበልን እግዚአብሔር በደመና ወረደ ተናገረው በእርሱ ላይ ከነበረው መንፈስ ወስዶ በሰባው ሽማግሌዎች ላይ ያደረገ መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ በማለት በሙሴ ላይ ያደረ መንፈስ ቅዱስ በሰባው ሽማግሌዎች ላይ አድሮ ስራ እንደሰራ እናያለን ኦሪዘ ሁልቁ ምዕራፍ 11 ቁጥር 25 ዳግመኛም እግዚአብሔር መንፈስ ቅዱስ ለባስልኤል ታቦትን ይሰራ ዘንድ ጥበብን እንደገለጠለት ለሙሴ እንዲ ሲል ነግሮታል ጥበብ ስራ ያስተውል ዘንድ የእግዚአብሔርን መንፈስ ሞላሁበት ሲል ነግሮታል የእግዚአብሔር መንፈስ የተባለው መንፈስ ቅዱስ ነው ዘጻት 31 ነቢዩ ኢሳይያስም እግዚአብሔር መንፈስ ቅዱስ ምስጢር እንደሚገልጽ ሲናገር የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመንፈራት መንፈስ ያርፍበታል ሲል መስክሯል ኢሳይያስ 11 ቁጥር 2 ለዳዊት ልጅ ለንጉሥ ሰለሞን ከእርሱ አስቀድሞ እንዳልነበረ ከእርሱም በኋላ እንዳይኖር አድርጎ ጥበብን የገለጠለት እግዚአብሔር መንፈስ ቅዱስ ነው አንደኛ ነገስት ምዕራፍ 3 ቁጥር 12 መንፈስ ቅዱስ የሚያነጻ መንጽሒ ነው መንፈስ ቅዱስ የሚያነጻ ነው ስንል በኃጢአት ስንወድቅና ስንረክስ ንስሐ ገብተን ስርየትን የሚሰጠን መንፈስ ቅዱስ ነው ማለታችን ነው በሌላ በኩል በኃጢአት እንዳንረክስ እቅበትን የሚያድለን መንፈስ ቅዱስ ነው ነቢዩ ህዝቅኤል እንዲህ እንዳለ እናንተ ትጠራላችሁ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ አዲስ ልብ እሰጣችኋለሁ አዲስም መንፈስ በውስጣችሁ አኖራለሁ የድንጋዩንም ልብ ከስጋችሁ አወጣለሁ የስጋንም ልብ ሰጣችኋለሁ መንፈሴንም በውስጣችሁ አኖራለሁ በትእዛዜም አስኬዳችኋለሁ ፍርዴንም ትጠብቃላችሁ ታደርጉታላችሁም በማለት መንፈስ ቅዱስ መንጽሒ ከኃጢአት የሚያነጻ መሆኑን ተናግሯል ህዝቅኤል ምዕራፍ 36 ቁጥር 26 ሐዋርያው ቅዱስ ጳውሎስም ሲናገር እንደ ምህረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ ስላደረግነው ነው በጽድቅ ስለነበረው ስራ አይደለም ያን መንፈስም በጸጋው ጸድቀን በዘላለም ህይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው በማለት ተናግሯል ቲቶ ዳግመኛ መንፈስ ቅዱስ እንደሚቀድስና እንደሚያነጻ ሐዋርያው ሲናገር በአምላካችን መንፈስ ታጥባችኋል ተቀድሳችኋል ጸድቃችኋል በማለት መንፈስ ቅዱስ ሰውነታችንን ከገቢር ኃጢአት ከነቢብ ኃጢአትና ከሃልዮ ኃጢአት የሚያነጻ በበደል የዛገውን ልባችንን የሚወለውል መንጽሄ ኃጢአት ቀዳሴ ህዋሳት እንደሆነ ተናግሯል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 መንፈስ ቅዱስ ማን ነው ለሚለው ጥያቄያችን እጅግ በጣም ሰፊ ትርጓሜ ስላለው ለዛሬ የሁለተኛውን ክፍላችን እዚሁ ገታ እናደርግና መንፈስ ቅዱስ የሚያጸና መጽንዒ ነው መንፈስ ቅዱስ የሚያስደስት መስተፍስሄ ነው መንፈስ ቅዱስ ሰዎችን በጸጋ ይወልዳል ቤተ ክርስቲያንን ለአምልኮት እግዚአብሔር ያነሳሳል የሚሉትን ደግሞ ቀሪዎቹን አራት ነጥቦች ከሌላ ከመንፈስ ቅዱስ ጋር ልንሰማው ከሚያስፈልገን ጉዳይ ጋር አያይዘን በክፍል ሶስት የምንመለስበት ይሆናል ይህ ቅዱስ መንፈስ እንግዲህ እንዲያጸናን እንዲያበረታን እሱ አምላካችን በቸርነቱ ባወቀ ምስጢሩ እንዲገልጽልን እንዲህ የመሰለውን ደግሞ የቤርስያናችንን መሰረታዊ ትምህርት ስንሰማ ደግሞ ታግሰን የምንሰማበትን እሱ መዳር ያለም ኢየሱስ ክርስቶስ ማስተዋሉ ለሁላችንም እንዲያድለን ፈቃዱ ይሁንልን ለዛሬው ይቆየን ጥበበኛው ሰለሞን በመጽሐፈ ምሳሌ ምራፍ አንድ ቁጥር ሶስት ላይ እንደተናገረ የሚሰማኝ በርጋታ ይቀመጣል ከመከራ ስጋት የሚያርፋል እንዳለ እንዲህ የሆነውን እንዲህ የመሰለውን ሰማይና ምድር ሲያልፍ የማያልፈውን የእሱን የአምላካችን ቃል ሰምተን ለህይወት ለፍሬ ለበረከት እንዲያደርግልን ደጅ እየጠና ነው በትግስት ሰምተን በትህትና ሰምተን ሚስጥሩን ግለጽልን ብለን እሱ አምላካችን በቸርነቱ ያዘጋጃትንያችን መንግስቱ ለሞረስ የሚያበቃንን መልካም ስራ እንድንሰራ ቀሪው ዘመናችን ከዚህ በኋላ ያለውን ቀሪው ዘመናችን እንኳ በልባምነት እንድንፈጽመው እርሱ በቃ ብሎ እስኪጠራን ድረስ የእሱ ስራ እየሰራን የምንኖርበትን አምላካችን መንገዱን እንዲያሳየን ፍለጋውን እንዲያስተምረን ፈቃዱ ይሁንልን ይቆየን ዛሬም ነገም ሁልጊዜም በተለይ አሁን በጾሙም በተለያየ መልኩም ብቻም ቢሆን ሀገራችን ለአንዳችን ማፍታ ለአፍታም ጉዳይ እንደው መርሳት ስለሌለብን ዘውትር በምናደርገው ወደሱ ወደ አምላካችን በምንነጋገርበት ጊዜ ከሱ ጋር በምናወራበት ጊዜ በጸ ማለት ነው እባክ ሀገራችንን ጠብቅልን ህዝባችንን ከአይነ ሞት ሰውርልን እባክ የሞት ነገር እንደ ቀላል ነገር እየሆነ በየገዳማቱ በየቦታ ሁሉ የሞትን ነገር እየሰማን ነው እና እባክ እባክ እንደ ቸርነት እንደ ምረት ስለ ብለ ስለ ቅዱሳን ጸሎት ስለ እነሱ ቃል ኪዳን ብለ የእኛን ስራ ተወው እና ስለ ቀደሙ አባቶቻችን ጸሎት እናለመና ብለ ቃል እያሰብክ ደጉን አቅርብልን እያል በምንችለው ጸሎት እኛም ለእሱ የተመቸን ሆነን እንደ አቅማችን ወደ አምላካችን መጮህን መርሳት የለብንም ልክለኛ ለህይወታችን ሳስተን ለልጆቻችን ለቤተሰባችን እንደምንለምነው ሁሉ ስለ ህዝባችን ስለ ሀገራችን ደግሞ በእውነት አምላካችንን ከምንም ጊዜ በላይ መለመን መማፀን አለብን እሱ ማስተካከሉን ያውቅበታል የሚወደውን ተክሎ የማይፈልገውን መንቀል ያውቅበታል እና በእውነት ለክፎዎችም ልብ እንዲሰጥ እኛንም ደግሞ በሃይማኖት እንዲያጸናን በምግባር እንዲያቀናን ሁልጊዜም እሱን የምናስብን ልቦና እንዲሰጠን ዘወትር መማጸን አለብንና እንደው እንዲሆነ እንዲሆነ ከማለት ሁልጊዜም ወደ እሱ ማሳሰብን አብልጠን እንድናደርገው ጠቆም ለማድረግ ያል ነው እስከዛ ብንነግራቸውም ይህ ሁሉ ቃል እግዚአብሔር የምንሰማው ሁሉ እግዚአብሔር አምላካችን ወደ በጎ ወደ መልካሙ ህይወት እሱ ወደሚወደው ሀሳብ እንዲያመጣን ስለሆነ የእኛን ፈቃድ ወስዶ የእሱን ፈቃድ እንዲፈጽምልን አሁንም ቅዱሱ መንፈስ በዚህ መንገድ እንዲመራን ፈቃዱ ይሁንልን ይቆየን አምላካችን በቸርኖት የሁላችን መጨረሻ ያሳምርልን በመውጣት በመግባታችን እሱ በይቅርታው ብዛት ሞገስ ይሆነን መብርሃን እንዳይነጥቅሻ በሚደርሰው ጸሎቷ አትለየን አሜን ቆየን በቀጣዩ በክፍል ሶስት ካቆምንበት በመቀጠል ይህንን ታላቅ የሆነውን የቤተክርስቲያናችንን ትምህርት የመንፈስ ቅዱስን ስራ መንፈስ ቅዱስ እንደረዳን መጠን እንነጋገራለን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊ ተዋዶ ቤተክርስቲያናችን የምንከታተለውን ይህንን ማህደረ ተዋህዶ መንፈሳዊ የቱብ አገልግሎታችንን ስናደምጥ ነበር የቆየ ነው የዛሬውንም መልእክት እንደ እግዚአብር ፈቃድ ያገኘ ነው ሆህተ ስብከት ዘቅዱስ ያሬድ ቅጽ ሁለት መጽሐፍ በቀሲስ ጌታሁን ደምጸ የተዘጋጀልን ነው በእውነት አምላካችን በምን መልኩ እንደሚነገርም ባላውቅም እንዴት አድርጌ እንደምገልጽላችሁ ባላውቅም ይህንን ሆህተ ስብከት ቅጽ አንድ ና ቅጽ ሁለት ሁለቱን የምትይዙት በአጠቃላይ በአመት ውስጥ የምናከብራቸው በዓላት አሁን እንደምንሰማው በተበራራ መልኩ የተቀመጠ ስለሆነ ብትይዙት ብትገዙት ትጠቀሙበታል ና በዚህ መልኩ መጽሀፍት ስንጠቁማችሁ እንደ ቸርነቱ ብዛት ወደ ሀገር ቤት የሚሄዱ ሰዎች ካገኛችሁ በዚህም በአካባቢም ካገኛችሁ እንድትይዟቸው ለመጠቆም ያህል ነው ሆህተ ስብከት ዘቅዱስ ያሬድ የሚል መጽሐፍ ነው በቀሲስ ወይም በሊቀ ጉባኤ ቀሲስ ጌታው እንደምጸናቸው ያዘጋጁት ይህንን እንድንይዘው ያስፈልገናል ይቆየን የቀጠሮ ሰዎች ይበለን አሜን